ሁላችንም ያለፈ የልጅነት ህይወታችንን በተለየ መልኩ የተለየ ትዝታ ልናነሳ እንችላለን። በተለይ ደግሞ በተማሪነት ህይወታችን ውስጥ ብዙ ትዝታዎች፣ ብዙ ታሪኮች አሉን። እኛም እዚህ አየር ጤና ትምህርት ቤት ተገኝተናል። አየር ጤና ትምህርት ቤት የምስረታ በዓሉን 40ኛ ዓመቱን ሊያከብር የቀድሞ ተማሪዎቹን ጠርቷል። እኛም እንግዲህ እነዚህ ተማሪዎች ቀድሞ በፊት የነበረው የትምህርት ቤት ህይወታቸው ምን ይመስላል ትዝታችሁ ስንል ከእነሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ጥቅጥቅ ያለ ጫካ ነው። በዚህ ቦታ እንዲህ ሜዳ እንኳን አታገኝም። ጥቅጥቅ ያለ ጫካ ነው። እዚህ አካባቢ በሩ አካባቢ ጋር እሱ ጋር ጠላ ቤት አለ፣ ትምህርት ቤት ውስጥ ማለት ነው። የዛ አጥሩ በእንጨት የታጠረ ነው። ሙሉ ነው፣ ጫካ ነው። በቃ ላይ ድረስ በጣም ሰፊ ነበር። ትምህርት ቤት ውስጥ ስትማሪ ከሁለት አንድ መምረጥ አለብሽ። ወይ በጣም ጎበዝ ተማሪ መሆን አለብሽ፣ ወይ ደግሞ በጣም በጥባጭ በአንዱ ትታወሻለሽ። እና ያው ቀውጢ ከሚባሉት ስለነበር አስተማሪዎች አይረሱኝም ነበር። እና ጥሩ ጊዜ ያፈራሁበት ነበረ። ስርዓት አለ። አስተማሪዎቻችንን እንዲህ ፊት ለፊት እንኳን አናያቸው፣ ሮጠን ነው እንትን የምንለው፣ እንደበቃለን። እነሱ ከመጡ ውጭ እንኳን ስናገኛቸው በአጠገባቸው አናልፍም፣ ቆመን አሳልፈን ነው የሚያልፉት እነሱ እና በጣም በዛን ጊዜ እኔ እንጃ ልገልጽልሽ አልችልም። አየር ጤናን ስሙን ያወጣው ሰለሞን የሚባል የትምህርት ቤቱ ተማሪ የነበረ ልጅ ነው። ለአየር ጤና ያወጣው ስም ለአካባቢው ተረፈ። አሁን አየር ጤና የሚለውን ስም የማያውቀው የለም እና ይህንን ነገር ሲነግሩኝ በጣም ነው የገረመኝ። ትምህርት ቤቱ አየር ጤና ሊባልበት የቻለው ምክንያት ደን ብቻ ነው፣ ሙሉ ደን ነው እና በዛን ሰዓት ደግሞ አየሩ ተስማሚ ነው እና በዛ ምክንያት ነው ልጁ ያንን ሊሰጥ የቻለው። የዛን ጊዜ ትምህርት ሚኒስቴር የነበሩት ጎሽ ወል የነበሩ ይህን በቃ አየር ጤና ብሎ ሲነግራቸው እሳቸው ማጨብጭበው ተቀበሉት። በ27 ዓመቴ ነው እዚህ ግቢ የገባሁት። ስለዚህ የ27 ዓመት የ26 ዓመት የ25 ዓመት አስተማሪ ነው ያለው። ስለዚህ ገና እርስ በርሳችንም የልጅነት ጊዜያችንን በጥሩ ሁኔታ ያሳለፍንበት ግቢ ነው። እንደገና ደግሞ ይሄ አስተማሪነቱን እንደ ደሞዝ ስራ ሳይሆን እንደ ትውልድ ኃላፊነት ነበረ የተረከብ ነው። መምህር ኤርሚያስ ይባላል እና ከእሱ ጋር ተጣልቼ በአለመግባባት ከትምህርት ቤቱ ወጥቼ ነበር እና የሚገርምሽ ከ18 ዓመት በኋላ ያንን አስተማሪ እኛ ትምህርት ቤታችንን የዘጠናዎቹ ብለን ለማየት ስንመጣ በር ላይ ከሚቀበሉን መምህራን መካከል አንዱ እሱ ሆኖ አገኘሁት እና በአንድ በኩል ድንጋጤም አለ፣ በሌላ በኩል ለይቅርታ መቸኮልም አለ። በጣም ነው ደስ ያለኝ። የስፖርት አስተማሪ ባይመጣልን ጎበዝ ጎበዝ ተማሪዎች አሉ። ጎበዝ ጎበዝ ተማሪዎች ከየክላሱ ይወጡና በየክፍሉ ገብተው ያስተምሩናል፣ የሚችሉ ማለት ነው። እኛም ቀጥ ብለን ቁጭ ብለን በስርዓት ተምረን እንወጣለን። ያንን ትምህርት ተማሪዎቹ በጣም ነው የሚታዘዙ፣ ያልናቸውን ነው የሚያደርጉት። ወላጅ አንጡ ከተባሉ ወላጅ መምጣት እንደ ሞት ነበር የሚቆጠረው እና እናንተ ቅጡን እንዳረጋችሁ አርጉን ነበር የሚሉን እና ከእነሱም ጋር ያለን ነገር ዛሬ አይተናቸው ለነገ ይናፍቁናል። በዛን አይነት ሁኔታ ነው ያሳለፍነው።